ወደ መጀመሪያው ዜና አልፋለሁ። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ በመጪው እሁድ ከሴራሊዮን አቻው ጋር ይጫወታል። በሐዋሳ ልምምድ እያደረጉ የሚገኙት ዋሊያዎቹ ከአንድ የወዳጅነት ጨዋታ በኋላ ዝግጅታቸውን እያጠናቀቁ እንደሚገኝ ተገልጿል። ከውጭ ጥሪ የተደረገላቸው ሽመልስ በቀለ፣ ኡመዱ ኡክሪ፣ ቢኒያም በላይ፣ ጋቶች ፓኖም አራቱም ቡድኑ መቀላቀላቸው ታውቋል። ከቡሩንዲ ጋር የነበረው የወዳጅነት ጨዋታ ላይ መጠነኛ ጉዳት ያስተናገዱት ተከላካዮቹ አህመድ ሳላዲን ባርጌቾና አህመድ ረሽድ ለእሁዱ ጨዋታ መድረሳቸው ባይረጋገጥም ወደ ልምምድ ግን ተመልሰዋል። ጨዋታው እሁድ በሐዋሳ ኢንተርናሽናል ስቴዲየም 10 ሰዓት ላይ ይደረጋል። ከዚሁ ጋር በተያያዘ በአፍሪካ ዋንጫ ማጣሪያው የዋሊያዎቹ ተጋጣሚ የሴራሊዮን ብሔራዊ ቡድን ጨዋታውን ወደሚያደርግበት ሐዋሳ ምርቶ ሁለተኛ ልምምዱን ሰርቷል። ከትናንቱ በስቲያ በሐዋሳ ኢንተርናሽናል ስቴዲየም ከሰዓት ቀላል ልምምድ መስራቱ ይታወሳል። በሳውዝ ስታር ሆቴል መቀመጫውን ያደረገው ብሔራዊ ቡድኑ ትናንት በሐዋሳ ሳርለበት ስቴዲየም ልምምዱን የሰራ ባልተሟላ ስብስቡ ነው። የቡድኑ ግማሽ አባላት ከትናንት በስቲያ ወደ ኢትዮጵያ ይግባ እንጂ ቀሪዎቹ ገና ዛሬ ይገባሉ ተብሎ ተጠብቋል። የሴራሊዮን ብሔራዊ ቡድን ለእሁዱ ጨዋታ ከሀገር ውጭ የሚጫወቱ ተጫዋቾችን መጥራቱ ይታወሳል። በአዳማ ሲካሄድ በነበረው የስድስተኛ የታዳጊ የምዘና ውድድር የእድሜ ጉዳይ ከሌሎች ጊዜ በተሻለ ሁኔታ መስተካከሉ ተገለጸ። በውድድሩ ላይ የዋንጫ ሽልማትን በማስቀረት ለውጤት ብለው እድሜን የሚጠቀሙትን ለመቀነስ ተችሏል። ዘመናዊ የእድሜ መመርመሪያ አስቀመጣቸውና ሌሎች ጉዳዮችን በተመለከተ አቶ ሰለሞን አልዩ የወጣቶችና ስፖርት ሚኒስቴር የትምህርት ስልጠና ዳይሬክቶሬት ዳይሬክተር የሆኑት ለባልደረባችን ኢስማኤል አሚን ተከታዩን መረጃ ሰጥተውታል። እድሜ ጉዳይ ትልቁ እንግዲህ እስካሁን ድረስ ባለው ሁኔታ እድሜ አንዱ ትልቁ ቻሌንጅ ነው ለዚህ ለፕሮግራሙ። ይሄም የሆነበት አንዱ ይሄ ምዘና ውድድር እንደ ምዘና የስልጠናው ምዘና እንጂ በውድድር ስሜት አይደለም መካሄድ ያለበት። የሜዳሊያም የዋንጫም ሽልማቶች መኖራቸው የእድሜውንም አሳስቶ የመምጣት ሁኔታዎች እንደ ችግር ሲቀመጥ የነበረበት ሁኔታ ነው ያለው። ስለዚህ ይህንን ለማስቀረት በዘንድሮ ዓመት የዋንጫ ሽልማት የሚለውን ነገር እንዲወጣ ነው ከደንብ ውስጥ ያደረግ ነው። አሁን ኤምአር ቴስት በጣም ውድ ነው፣ ኤክስፔንሲቭ ነው። ለአንድ ሰው ከ2400 ብር በላይ ነው። የመሳሪያውም አቅርቦት እጥረቶች አሉ። ከዚህ በፊት በነበሩት የምዘና ውድድሮች ላይ እነዚህ እንደ ሀሳብ ደንብም ላይ የተካተቱበት ሁኔታ አለ። ነገር ግን ይህንን ለማድረግ ኢቨን ያሉ መሳሪያዎች የአንድን ሰው ሪዛልት ለማውጣት አንድ ሳምንት የሚፈጅባቸው ሁኔታ እንዳለ ነው ሲገለጽልን የነበረው። እየተካሄደ ባለው የይድነቃቸው መታሰቢያ ውድድር ለፍጻሜ ያለፉ ቡድኖች ተለይተው ታወቁ። በግማሽ ፍጻሜው ጨዋታ የነገ ተስፋ መካኒሳን አንድ ለባዶ አሸንፎ ለዋንጫ ማለፉን አረጋግጧል። አንለያይም ከድል ጋር ያደረጉት ጨዋታ በመደበኛው የጨዋታ ክፍለ ጊዜ አንዳቻ በሆነ ውጤት ተለያይቷል። በተሰጠው መለያ ምት 7-6 በሆነ ውጤት አሸናፊ መሆን ችሏል ድል። በዚህ መሰረትም አንለያይም ከመካኒሳ ለደረጃ ሲጫወቱ የነገ ተስፋ ከድል የመታሰቢያ ዋንጫውን ለማንሳት ይገናኛሉ። ጨዋታዎቹ ቅዳሜ ጠዋት ላይ በመካኒሳ ይደረጋሉ። በዴንማርክ እግር ኳስ ማህበርና በእውቅ ተጫዋቾች መካከል የተፈጠረው ሰጥ አገባ የሀገሪቱ ብሔራዊ ቡድን ሊጎዳው እንደሚችል ተዘገበ። ትናንትና ከስሎቫኪያ ጋር ባደረጉ ጨዋታ እግር ኳስ የሙሉ ጊዜ ስራቸው ያልሆኑ ተጫዋቾች ብሔራዊ ቡድኑን ወክለዋል።